ብዙዎቻችን እንግዲህ ፕሮግራሚንግ መማር እንፈልግና የት ቦታ በነፃ መማር እንደምንችል አናውቅም። በዛሬው ቪዲዮ 5 ፕሮግራሚንግ መማር የምትችሉባቸው ዌብሳይቶች አንድ በአንድ የማሳያችሁ ይሆናል። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ቪዲዮ ከተመቻችሁ ደግሞ ላይክ በማድረግ ሰፖርት ማድረግ ትችላላችሁ። ወደ ቪዲዮ እንለፍ። አምስተኛው ዌብሳይት freecodecamp ይሰኛል። freecodecamp.org ብላችሁ ሰርች ታደርጋላችሁ። ሰርች ካደረጋችሁ በኋላ እንደዚህ አይነት ፕላትፎርም ነው ይመጣላችሁ። እንደዚህ ዌብሳይት ይመጣላችኋል። ይህ ዌብሳይት እንግዲህ ለኮዲንግ ለመማር ተደርጎ የተሰራ ዌብሳይት ነው። ቻናልም አላቸው፣ ዩቲዩብ ቻናል አላቸው። ዩቲዩብ ቻናላቸውን ቼክ ማድረግ ትችላላችሁ። በተጨማሪም ደግሞ ይህ ዌብሳይት ከሌሎች ዌብሳይት የሚለየው ሰርቲፊኬት ይሰጣችኋል። በቀላሉ እዚህ ዌብሳይት የተማራችሁ ሰርቲፊኬት ማግኘት ትችላላችሁ ማለት ያለምንም ክፍያ። ብዙ አይነት ትምህርቶች አሉት። ከነዚህ መካከል javascript አልጎሪዝም አለ፣ ፍሮንት ኤንድ አለ፣ ባክ ኤንድ አለ፣ ዳታ አናሊቲክስ አለ፣ ፓይተን አለ፣ ማሽን ለርኒንጎች አሉ። እነዚህ የመሳሰሉ በጣም ብዙ ካቴጎሪዎች አሉት። እናንተ የምትፈልጉት መማር የምትፈልጉትን የፕሮግራሚንግ ላንጉዌጅ መርጣችሁ መማር ትችላላችሁ ማለት ነው። አሁን ለምሳሌ እናንተ ፍሮንት ኤንድ መማር የሚፈልግ ሰው ካለ ፍሮንት ኤንድ የሚለውን ክሊክ ያደርጋል። ዘን ወርታች በማድረግ ኮርሶቹ አንድ በአንድ የተዘጋጁ አሉ። እነሱን ከሀ እስከ ፐ ስቴፑን ተከትላችሁ መማር ነው ማለት ነው የሚጠብቀው ከእናንተ። እዚህ ጋር እያንዳንዱን የኮዲንግን ትምህርት አለ በግራ በኩል፣ በቀኝ በኩል ደግሞ ፕራክቲስ የምታደርጉበት አውትፑት አለ ማለት ነው። በተጨማሪም ደግሞ ሌላ ኮርስ መማር ይፈልጋሉ የሚል ሰውም ካለ እንደዛው ሄዶ አንዱ የሚፈልገውን ክሊክ ያደርጋል። ዘን እያንዳንዱ የተዘጋጁ ናቸው። እነሱንም ከ1 እስከ 90 ድረስ አሉ። እሱ ሲጨርሱ ደግሞ ወደ ሁለተኛው ትወርዳላችሁ። አንድ በአንድ እየመረጣችሁ የተማራችሁ ትጨርሳላችሁ ማለት ነው። ይህን ከጨርሳችሁ በኋላ ነው ሰርቲፊኬቱን የሚሰጣችሁ ማለት ነው። የምትሰሩት ፕሮጀክት አለ፣ ያን ፕሮጀክት ሰርታችሁ ሰርቲፊኬቱ ይሰጣችኋል ማለት ነው። ለምሳሌ አንደኛውን ክሊክ ብናደርገው አንዱን ፓርት እንደምትመለከቱት እነዚህ አይነት ፓርት ይወጣል። ያሁን ይሄ የሲኤስኤስ ትምህርት ነው። እዚህ ጋር ስለ ኮዶቹ ስለምትማሩት ኮዲንግ ራፍሊ የሚሰጣችሁ ትምህርት አለ። ዘን ደግሞ በዚህ በኩል ደግሞ በቀኝ በኩል አውትፑት አለ። የዚህ የኮዱ አውትፑት ምን ይመስላል፣ እያንዳንዱ ኮዶች ስንጽፏቸው ምን አይነት አውትፑት አላቸው የሚለውን እዚህ ጋር መታችሁ ማየት ይችላላችሁ። በተጨማሪም ያለምንም ኮዲንግ መጻፊያ ሳያስፈልጋችሁ እዚህ ጋር ጽፋችሁ አውትፑቶችን ማየት ይችላላችሁ፣ ፕራክቲስ ማድረግ ትችላላችሁ ማለት ነው ይህንን ዌብሳይት በመጠቀም በቀላሉ። አራተኛው ዌብሳይት እንግዲህ code.org ይባላል። ትሄዱና code.org ብላችሁ ሰርች ታደርጋላችሁ። ዛሬ እንደዚህ አይነት ፕላትፎርም ነው ይወጣላችሁ። ዌብሳይቱ ይሄን ይመስላል። እንደምትመለከቱት ይሄ ዌብሳይት የተሰራው ኤሌመንተሪ ላይ ያሉ ሰዎች ነው። አክቲቭ ተማሪዎች 80 ሚሊዮን በላይ ተማሪዎች አሉት። ከ272 ሚሊዮን በላይ ደግሞ ፕሮጀክቶች አሉት ማለት ነው። እዚህ ዌብሳይት ላይ እንደምታዩት ለስቱደንት ነው ቤስድ ሆኖ የተሰራው። በተለይ ለኤሌመንተሪ ትምህርት ቤት ላይ ለሚገኙ ተማሪዎች እንዲሆን ተብሎ የተዘጋጀ ዌብሳይት ነው። ለምሳሌ ይህንን ሃወር ኦፍ ኮድ የሚለውን አንዴ ክሊክ እናደርገዋለን። እንደምትመለከቱት እሱ ክሊክ ካደረጋችሁት በኋላ ያመጣላችኋል ማለት የተለያዩ ቁሶች አሉ። በዚህ በኩል ሰርች አድርጋችሁ ፊልተሩ ላይ ማግኘት ትችላላችሁ። የምትፈልጉት ትምህርት ካለ በካታጎሪው የምትፈልጉትን ትምህርት ስፔሲፊካሊ መርጣችሁ በቀላሉ መማር ትችላላችሁ ማለት ነው። የምትፈልጉትን ቶፒክ መርጣችሁ መማር ትችላላችሁ። እንደዚሁም ላንጉጃችሁን ማስተካከል ትችላላችሁ ማለት ነው። የምትፈልጉትን ፊልድ እዚህ ላይ በቀላሉ መታችሁ መማር ትችላላችሁ። ሶስተኛው ዌብሳይት እንግዲህ geeks4geeks.org ይባላል። geeks4geeks.org ብላችሁ ሰርች ታደርጋላችሁ። ዘን ሰርች ካደረጋችሁ በኋላ እነዚህ ዌብሳይት ይመጣላችኋል። ይህ ዌብሳይት በጣም አድቫንስ የሆነ ዌብሳይት ነው። እዚህ ላይ በቀላሉ የምትፈልጉት ትምህርት መርጣችሁ መማር ትችላላችሁ ነው የምትመለከቱት። በጣም ብዙ አይነት ትምህርቶች አሉ። እንደዚሁም ደግሞ የምትፈልጉትን ሳብጀክት ወይም የፕሮግራሚንግ ላንጉዌጅ ጽፉለታላችሁ። ዘን በቀላሉ ያመጣላችኋል። የምትፈልጉትን ፓርት ስፔሲፊካሊ መማር ትችላላችሁ ማለት ነው። እንደዚሁም ደግሞ ከታች በኩል ወርታች ስትሄዱ ካታጎሪዎች አሉ። እነዛን ካታጎሪዎች እናንተ በምትፈልጉት የፊልድ መርጣችሁ መማር ትችላላችሁ። እዚህ ጋር የምትመለከቱት የፉል ስታክ አለ፣ የኪዩን ግራፊክስ አለ፣ ዌብ ዴቨሎፕመንት አለ። የፉል ስታክ ዌብ ዴቨሎፕመንት ኮርሶች አሉ። ኤክስጄክስ፣ ዴሊንጎ፣ አንጉላር፣ ሪያክት ሙሉ የፍሬምወርኮቹንም እንደዚሁም ደግሞ ላንጉጆቹንም በቀላሉ መታችሁ ማግኘት ትችላላችሁ። ማሽን ለርኒንግ አለ። የተለያዩ ቱቶሪያሎች አሉ። የፓይተን ቱቶሪያሎች አሉ፣ የጃቫስክሪፕት ቱቶሪያሎች አሉ፣ የሲ++፣ ሲኩዌል፣ PHP በጣም ብዙ አሉ። እናንተ የምትፈልጉትን
እዚህ ላይ መጣችሁ በቀላሉ ስፔሲፊካሊ መርጣችሁ መማር ትችላላችሁ ማለት ነው። እንደዚሁም ደግሞ የተለያዩ ኮርሶች አሉ ከታች ሙሉ ኮርሶች አሉ። እነዛ ሙሉ ኮርሶች አንድ በአንድ መከታተልና እነዚህ በቀላሉ እዚህ ዌብሳይት ላይ መጣችሁ መማር ትችላላችሁ ማለት ነው። እጅግ ወሳኝ ዌብሳይት ነው። ሁለተኛው ዌብሳይት እንግዲህ w3 ስኩል ይባላል። w3school.com ብላችሁ ሰርች ታደርጋላችሁ። እንደዚህ አይነት ዌብ ፔጅ ይመጣላችኋል። እዚህ ላይ የሌለ የፕሮግራሚንግ ላንጉዌጅ የለም። ኦልሞስት ሁሉም ላንጉዌጆች አሉ ማለት ይቻላል። እዚህ ጋር መታችሁ የምትፈልጉትን ሳብጀክት ሰርች ታደርጋላችሁ። እንደዚሁ በሰርቹ መጠቀም ትችላላችሁ። ካሉ ደግሞ የተለያዩ ኮርሶች አሉ ከታች እንደምትመለከቱት ቱቶሪያሎች አሉ፣ ቪዲዮ ቱቶሪያሎች አሉ፣ ሪፈረንሶች አሉት። ሰርቲፊኬት ማግኘት ትችላላችሁ ማለት ነው። ይሄን ትምህርት እዚህ ላይ የምትፈልጉት ሳብጀክት ተመራችሁ ሰርቲፊኬት ማግኘት ትችላላችሁ። በጣም ብዙ አይነት ኮርሶች አሉት እንደምትመለከቱት PHP፣ JavaScript፣ jQuery፣ C++፣ በጣም ብዙ አይነት አሉ። የምነግራችሁ በላይ በጣም ብዙ ላንጉጆች አሉት። እዚህ ላይ በታችሁ በቀላሉ መማር ትችላላችሁ ማለት ነው። w3 ስኩል ብዙ ሰዎች የሚማሩበትና በጣም ታዋቂ ዌብሳይት ነው ለፕሮግራሚንግ ተማሪዎች ማለት ነው። በጣም የሚያገዛችሁና ትምህርታችሁ ላይ የበለጠ ለውጥ የምታዩበት አሪፍ ዌብሳይት ነው። ለምሳሌ ጃቫስክሪፕት መማር የሚፈልግ ሰው ጃቫስክሪፕት የሚለውን አንድ ክሊክ ያደርጋል። ዘን የምትመለከቱት ጃቫስክሪፕት ቱቶሪያሉን ይከፍትላችኋል ማለት ነው። አንድ በአንድ ስቴፕ ባይ ስቴፕ መማር ትችላላችሁ። ሳይን አፕ ካደረጋችሁ በኋላ የምትፈልጉትን የፕሮግራሚንግ ላንጉዌጅ መርጣችሁ አንድ በአንድ መከታተል ትችላላችሁ። ለምሳሌ ይህንን የመጀመሪያው ትራይ ኢት ዩርሰልፍ የሚለውን ክሊክ በማድረግ እያንዳንዱ ኮድ ትራይ ማድረግ ትችላላችሁ ማለት ነው። እዚህ ጋር ኮዱ አለ፣ በቀኝ በኩል ደግሞ አውትፑት አለ። ለምሳሌ ክሊክ የሚለው ክሊክ ስታደርጉት እዚህ ጋር እንደምትመለከቱት የዚህን ኮድ አውትፑት አገኝተን ነው ማለት ነው። በተጨማሪም ደግሞ እዚህ ጋር መታችሁ ኤዲት ማድረግ ትችላላችሁ። መጻፍ ከፈለጋችሁ አዲሽናል ነገር መጨመር ከፈለጋችሁ እዚህ ላይ ጽፋችሁ ረን ስትሉት ረን ያደርግላችኋል እንደምትመለከቱት ማለት ነው። በተጨማሪም ደግሞ እንደዚሁ በትምህርቱ ከተማራችሁ በኋላ ፈተናዎች አሉት፣ የራሱ ቴስቶች አሉት። ቴስቱን በመፈተን ራሳችሁን መገምገም ትችላላችሁ። አንደኛው ዌብሳይት እንግዲህ ስታክ ኦቨርፍሎ ይባላል። stackOverflow.com ብላችሁ ሰርች ታደርጋላችሁ። ይህ ዌብሳይት የሚያገለግለው እንግዲህ ፕሮግራሚንግ ስትማሩ ታውቁታላችሁ፣ በጣም ብዙ ኢረሮች ያጋጥማችኋል። እነዛን ኢረሮች በቀላሉ ፊክስ የምታደርጉበት ቦታ ነው። እዚህ ላይ ኮሚኒቲ ነው፣ ብዙ ሰዎች አሉ። እዚህ ላይ መታችሁ ክሬት ፍሪ የሚለውን የክሬት ፍሪ ቲሙን ከፍታላችሁ ማለት ነው። ዘን በጉግል አካውንታችሁ ሳይን ታደርጋላችሁ። አካውንቱን ትከፍታላችሁ። አካውንቱን ከከፈታችሁ በኋላ በቀጥታ ወደ ኮሚኒቲው ታብ ይወስዳችኋል ማለት ነው። እንግዲህ እዚህ ላይ እንደሚያደርግልን እነዛን ኢረሮች እዚህ ላይ ላሉት ኮሚኒቲ ታቦች ጥያቄዎችን ትጠይቃላችሁ። በጠይቃችሁ ጥያቄ መሰረት ለዛ ለገጠማችሁ ኢረር መልስ የምታገኙበት ነው ማለት ነው። ይህ ፕላትፎርም በጣም ብዙ ሰዎች የሚጠቀሙት ነው። በጣም ታዋቂ ነው። በቀላሉ ነፃውን ተጠቅማችሁ ያለምንም ክፍያ የሚያጋጥሟችሁ ጥያቄዎች በሙሉ መልስ ማግኘት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት በጣም ብዙ ሰዎች ጥያቄ ጠይቀው ላጋጠማቸው ነገር መልስ አግኝተዋል። እዚህ ጋር አስክ ኩዌስችን የሚለው ላይ ጥያቄ ታይትል ጽፋላችሁ። ከታችኛው ላይ ደግሞ አታች ማድረግ ያለባችሁ ኮድ ካለ ወይም ዝርዝር ኢንፎርሜሽን ካለ እሱን ጽፋላችሁ። ዘን ፖስት ማድረግ ነው ማለት ነው። ጥያቄያችሁን ፖስት አደርጋላችሁ። ሰዎች ከዚያን አይተው መልስ መልሱላችኋል ማለት ነው። እዚህ ድረስ ስላያችሁት በጣም ነው የማመሰግነው። ለዚህ ቻናል ሰዎች ሰብስክራይብ ማድረግ እንዳትረሱ። በቀጣይ ቪዲዮ እንገናኝ።